የባል ዩ ፕሮግራሞቻችን እንደቀጠሉ ነው። አሁን ደግሞ የጉዞ ሰዓት ነው አይደል? የጉዞ ሰዓት ነው። እንግዲህ እንደዚሁ እንዳማረብን ብንይ ጥሩ ነበር። ነገር ግን ለጉዞ ስለማይመች ልብሳችን መቀየር አለብን። አዎ ልብስን ቀይራለን። ባለፈው ሳምንት ባለመነጽር እንጀራ መጋገሩ እንዳትረሱ። የኔ እንጀራ ከነበር ያንተ ወጥ ነበር። ለማንኛውም የ2013 የመጀመሪያው ጉዟችንን አዲስ ዓመት ስለሆነ አዲስ ተስፋ የምታዩበት እንዲሁ ደግሞ የተለያዩ ነገሮችን እኛ በምንጓዝበት በካሜራ እይታ ውስጥ እናንተ በቤታችሁ ናችሁ ብዙ ነገር ተመልክቷል አይደል? ከኛ ጋር ባሳለፍነው ዓመት በጣም ትክክል። በቱሪስቶች አይን ፕሮግራማችን እንግዲህ የተለያዩ ታሪካዊ ተፈጥሯዊ ቦታዎችን ወደ እናንተ ስናደርስ ነበረ። በአዲስ ዓመት ደግሞ በ2013 የመጀመሪያው ቅዳሜ በጣም ልዩ ያዘጋጀላችሁ ፕሮግራም አለ። ከጀርባችን ደግሞ እንደምታዩት አደያዋ አለ። ከዛ ጋር ትንሽ ፍንጭ ለመስጠት ያ ከዚህ ውስጥ ነው የወጣነው። አሁንም ወደዚሁ ነው የምንሄደው። ፍንጭ ለመስጠት ያለው የተቀረውን ግን ከፕሮግራሙ ወደ ፕሮግራሙ እንለፍ። እንኳን አደረሳችሁ። ዛሬ አመታችንን ያከበርን ነው። ሃይኪንግ ከጀመርን አንድ አመት ሆኖናል። እንግዲህ የአመቱ የመጀመሪያም ቅዳሜ ነው። መስከረም 2 ነው። በነገራችሁ ላይ መስከረም 2 ተመረ ያለው። መስከረም 2 ያ አዲስ አመት ስለሆነ አዲሱን አመት ከአዲስ ተስፋ ከአዲስ ነገር ጋር ለማገናኘት እኛም ከከተማ ወጣ ብለናል። አዲያ አበባ ምናምን አሳይተን ብዙ ነገሮችን እናሳያችኋለን። ከመጨረሻው ድረስ እንዲከታተሉን ነው። ግን ወፍራል ካለፈው አመት ትንሽ ነው እንዴ? እንደውም ለኔ ከስቻለሁ። ሃይኪንግ ትንሽ ጥሩ ጥሩ እየሄድኩ ነው እና አሪፍ ነው። እንግዲህ አደይ አበባ ብለኸኛል። አደይ አበባ እየፈለግን በአደይ አበባው መስክ መሀል መጓዝ ነው ማለት ነው። ደስ ይለናል። እንሂዳ ንጓዝ ውስጥ መልካም አዲስ አመት። እንዴት ነኝ? ባዲያ አበባ አምሮብሻል። ተስፋ በተስፋ ተስፋ ይታይብኛል። እንዴ ቢጫ የተስፋ ምልክት ነው ይታየናል። 2013 ፍቅር ሆኖ የጀመርነው አመት በተስፋ የተሞላ ነው። ያው እኛም ያለንበት ቦታ ለምለም ነው። ቢጫ የተስፋ ተምሳሌት ነው። በተስፋ ተውባለች። እኛም ላይ የተስፋ ምልክቶች አሉ ሁለታችንም ላይ። ስለዚህ ያው ተስፋ በተስፋ ነው። ተስፋ በተስፋ ነው። 2013 እንግዲህ የመጀመሪያው ሃይኪንጋችን ከአዲስ አበባ ወጣ ብለናል። ሳያ ያለንበትን አቅጣጫና እየሄድንበት ያለውን ነገር እናውራ። ያለንበት ሙከጡሪ ነው። ከአዲስ አበባ ኦልሞስት 78 ኪሎ ሜትር አካባቢ፣ ከዛ ታጥፈን 14 ኪሎ ሜትር ነው የምንገባው። የቦሌ ዋሻ ለማሳየት ነው ዛሬ እጃችሁ የመጣሁት። ውስጡ ደግሞ ብዙ ታሪክ አለ። ወደዛ ወስዳችሁ የተሻለ ይመስለኛል። ስለ ተስፋ ትንሽ በይና። ያው እንዳላችሁት ነው እኮ አዲስ አመት ሁሌ የተስፋ ነው። ቢጫ ደግሞ ባንዲራችንም ላይ ያለች ከእናንተ ልብስ ውጪ ማለት ነው የተስፋ ምልክት ስለሆነ ማለት ነው። አደይ አበባው ደግሞ ደስ የሚለው ነገር
በቃ ሀገራችን ላይ ልክ መስከረም ሊገባ ሲል የሚወጣ አበባ ነውና በጣም ያምራል። እንደውም አሁን መስከረም ገና እየገባ ስለሆነ ነው እንጂ ከዚህ በኋላ አሁን እስከ መስቀል ምናምን ይሄ ሙሉ ሜዳው በርግጠኝነት ቢጫ በቢጫ ነው የሚሆነው። በጣም ነው የሚያምረው ሲታይምና አንድ ልዩ ውበት አለው። እንዳልከው ነው አሁን ሃይኪንጋችን ሰው በደንብ ኤክሰርሳይዝ እየለመደ ነው። አሁን በደንብ አካባቢውም ላይ ያሉ ያልታዩ ቦታዎችን እንደዚህ ታሪካዊ የሚያም ደሞ እናሳያቸው ቦታዎችም እየሄዱ ሰዎች እየጎበኙ ነው እያዩ ነው። በተለይም ደሞ አሁን ጂም ቦታዎች ምናምን ስለሚጨናነቁ በሰው ስለተዘጉ እንደዚህ አይነት ቦታዎች ላይ ከንጹህ አየር ጋራ እያዩ የተዝናኑ ከሚወዷቸው ሰዎች ጋራ ከቤተሰብ ጋራ ከጓደኛ ጋራ ሰፈራቸውንም በቃ ማየት ይችላሉ ማወቅ ይችላሉ ንጹህ አየር ማግኘት ይችላሉ። እና እንደዚህ አይነት ነገሮች በጣም መበረታታት አለባቸው። እኛም እሱን ለማበረታታት ነው በየሳምንቱ በቱሪስቶች አይ ፕሮግራማችን እንግዲህ ለእናንተ የሚሆኑ የሚያማምሩ ውብ የሆኑ ያልታዩ ከዚህ በፊት ምናልባት የታዩ አሁን ደግሞ በሌላ እይታ መታየት ያለባቸውን ቆንጆ ቆንጆ ቦታዎች ይዘላችሁ እንመጣውና እስቲ የዛሬው ሰርፕራይዝን ደግሞ በጣም ጠብቂያለሁ። ቦሌ ስትለኝ ደግሞ አዲስ አበባ ውስጥ ነው እንዴ ነው ይሄ ነበር 78 ኪሎ ሜትር ተጉዘሽ ያው በየዋል ሌላ ቦታ አለ ማለት ነው ከአዲስ አበባ ውጪ ያልኩ ነበር። ያው እንግዲህ 2013 ስለሆነ የመጀመሪያው አመት ነው። ሁላችሁም በበዓል ማግስት ቁጭ ብላችሁ እኛን እየተመለከታችሁ ነው። መልካም አዲስ አመት በእያላችሁበት ቤተሰብ ሰብሰብ ብሎ እያየን እንደሆነ እርግጠኛ ነን። እስከ መዳረሻችን እስከ መጨረሻው ድረስ አብራችሁ እንደምትሆኑ እርግጠኞች ነን። መልካም አዲስ አመት እንጓዝ። አየሩ በጣም ደስ የሚል ውሃው ራሱ አታይቱም ጥርት ብሏል። በጣም በነገራችን ላይ የቆምንበት ቦታ ከስሩ ገደል ነው ማለት ይሄ በሙሉ ገደል ነው። እንዴት ማለት አሁን የቆምንበት ቦታ አሳያችኋለሁ። አ ይሄ ከዛ ጀምሮ እዛ ድረስ ዋሻ ነው። ዛፉ ይታያችኋል። ከዛፉ ላይ አልፍ ይችላል ነው የሚባለው ምርምሬ ግድ ስለሚያስፈልገው ማለት እንግዲህ ወደዛ ነው መወስዳችሁ። ዛሬ ደግሞ ከቀደም ጀምሮ ስነግራችሁ ነበር በጣም የሚያምር ነገር ነው ያለነው። እንግዲህ ከሙከቱሪ 14 ኪሎ ሜትር ብቻ ነው የራቅነውና ሰዎች መተው መጎብኘት የሚችሉበት ነው። አባቶቻችን ብዙ ነገር ያሳለፉበት ቦታ ነው። የሚሻለው ጠጋ ብለን ማየት ነው። ወደዛ ነን ዛሬ። አዎ ዛሬ ወደዚህ ነን። ቀስ ይያላችሁ ይወላችሁ ደዚህ ጋር ነው ደዚህ ጋር ቀረብ በቃ አዋ አዋ ፏፏቴ ይታየናል። ድምጽ ተሰምቶኛል። አሁን ማየት ነው ቀረኝ። አሁን ይታያል ከዚህ ጋር ዋው 20 ሜትር ያምራል። በእናት ከላይ ወደታች በጣም ነው የሚያምር። 20 ሜትር ነው 20 ሜትር ነው ከላይ ወደታች የሚወረወር ዋሻው ከስር ነው የዚህ የፏፏቴው ንፋስ ስላለ የሚጋጨው በጣም ነው ቦታው። ይሄው ሰላሌን አጠቃላይ ሰላሌን ደግሞ ከዚህ ጋር ናችሁ በደንብ ሜዲቴት ማድረግ የ2013 የመጀመሪያ ሃይኪንጋችን የመጀመሪያው የሚገርማችሁ እሺ አምና ሃይኪንግ ስንጀምር በዚህው አቅጣጫ በሰላሌ በኩል ነበር መተን ነበር። የዛሬ አመት የመጀመሪያው ሃይኪንግ ስንጀምር አመቱን ጠብቄ ደግሞ አሁን እጃችሁ እዚህ መጥቻለሁ። በተመሳሳይ አቅጣጫ ግን የተለየ ቦታ የሚያምር ቦታ ነው ላሳያችሁ የመጣው። ታሪኩ በጣም ብዙ ነው። እዛ ውስጥ ስንገባ ነው ብዙ ነገር የምነግራችሁ አታምኑ። እዛ ውስጥ ያለውን ነገር አታምኑ። ስንደርስ ነው ማሳያችሁ። ከዛ የሚጀምረው ተራራ የዚህ መጀመሪያው ትግራይ ከትግራይ ተነስቶ ነው ይሄ ሁሉ ሰሜን ተራራ በሉት ምን በሉት እዚህ መቶ ነው ደብረ ሊባኖስ ላይ የሚያበቃ። ይሄ ተፈጥሮ ማለት የኢትዮጵያን አንድነት ነው የሚያሳየው። እንግዲህ ከዛ የጀመረው ተራራ አንድ የሆነ እኛ እንዴት አንድ ሆነ አያቀተል ወደፊት እንራመድ በመልካምነት ንጓዝ።
ነገራችን ድምጽ ብዙ ባና በዛ መልካም ምን አለ ያጋጥማል እህ ጅብ አለና ጅብ ሁሌ የሚያስፈራራኝ ነኝ እንደምፈራ ስላወቀ አልፈራም ከዚህ በኋላ በቃ ዛሬ 13 የለውጥ ዘመን ነው አለሽ እናት ወይቼ ነው መጣው አሁን ከመጡ ወደፊትም ይመጡ ከሆነ እኔ ስለሆነ ማያቸው ማረገው ነው የምታደርጉት እማደርገውን ታረጋላችሁ ለሰው ሪስክ ስለሚሆን ነው እኔ አሁን ብናገር ሰው እንደዚህ አይነት ነገር ቢያረግ አንዳንዴ በማይሆን ፖዚሽን ሊሆንና መጥፎ ስለሚሆን እማደርገውን ታረጋላችሁ ድምጽ በፍጹም አናሰማም በጣም ብዙ ናቸው ያሉት እዩት ተመልከቱ ግራውንዱ ይሄ እንዳለ እነሱ መረጋጋጫ ነው አይቻለሁ ምናልባት ለካሜራው ላይ ገበይ ይችላል ጭለማ ስለሆነ ግን ነግራቸው ምንም አይነት ድምጽ እንዳትፈሩ ምንም አይነት ድምጽ እንዳታስቡ ነው ስለዚህ ምን ነግራችሁ አይደለም ዛሬ አመጣችሁ አይዟችሁ አትፍሩ እኔ እኮ ለእናንተ ፈራሁ ምንም የለም እኔ እቻለሁ አትፍሩ በቃ ምንም ወደዛ ነው ያለው እዚህ ወደዚህ ይልማ ወጥቷል በዛው ውስጥ ነው ድንገውን ቀድም ጀምሮ ይሄ የምዞረው ድምጽ ለመፍጠር ነው ቢመጡ ድምጽ ስለምንፈጥር ይጠፋሉ አትፍሩ በቃ እዚህ አካባቢ ሁሉም ስላጣራሁኝ ይሄ መታያችሁ ጉድጓዶች ያቻችሁ አልኳችሁ የህል ጎተራ ነበር ያዛ ጋር መጥቶ እሳት የነደደበት ቦታ ምናምን የለም ያ እሳት የነደደበት ቦታ ደግሞ የዛኔ ምግብ ያበስሉበት ነበር እዛ ጋር መስኮቶች ይታያቻል 9 መስኮትና 4 በር ነበር አሁን ፈራርሶ ነው አሁን ይኸውላችሁ የጅብ መኖሪያ መሆኑ ናት ይሄ ትልቅ ተጋድሎ የተደረገበት ቦታ ነበር ጣሊያን ኢትዮጵያን ለወረር በመጣችበት ጊዜ እዚያ አካባቢ የነበሩ ጀግኖች አርበኞች ጣሊያንን ሲመቱበት የነበረ ቦታ ነው እና የቦሌ ዋሻ ከሙከጡሪ 14 ኪሎ ሜትር ብቻ ነው የሚርቀው በሰሜን አቅጣጫ እዚ መታጥቶ መጥቷት አሁን ጅብ ምናምን ፍራቻቸውም ጨመረና እዚ አልጋውላል አሁን ወደ ውስጥ በዛብኛው በኩል አልጋ አለ በድንገው ተደርጎ ራሱ የተፈጠረው አልጋ እዛ ላይ ተኝበት ነበር እዚ ያበስሉ ነበርና አስቡት ከዚ ይወጡ ጣሊያንን እየመቱ ተመልሶ ይመጡ ነበር ምን ማለት ነው ምን አይነት ጀግንነት ነው ይሄን ያስረከቡን አባቶቻችን እኛ አሁን እንደዚህ መሆን አለብን እነተኛን ይገባናል እንደዚህ ማድረግ እስቲ 2012 አልፏል ስንት ነገር አለ ስንት የሚያስጠላ ነገር አለ ከኮሮና ተደረበ የኛም ነገር ብዙ ነገር አለ እስከመቼ ይሄን ነገር እንቀጥለዋል አባቶቻችን እዚህ ውስጥ እኮ ሲኖሩ የነበሩት ለአንድ ሀገር ብለው ለአንዲት ሀገራቸው ብለው ነጻቱን ብለው ባለፈውም ነግሬያችኋለሁ በመጨረሻው ያን አዲስ አመት ከመግባቱ በፊት አሳይቻችኋለሁ የሰው ልጅ ከአንድ እናት ነው የመጣው
98% የኢትዮጵያ ህዝብ አማኝ ነው። ምንም አይነት ይሁን ሃይማኖት አማኝ እናምናለን። ነጮቹ ደግሞ አይደለም እናንተ የሰው ዘር መገኛ ናችሁ ይሉ ነው። ሳይንሱ እናንተ ናችሁ የሰው ዘር መገኛ ይሉ ነው። ይህኛው ማቅጣጫ ነው ሰደው። ያው መስከረም ነው ብዬ ነው እንደዚህ ዛሬ እንዴት ዛሬ የመጀመሪያም ቅዳሜ ደግሞ ስለሆነች መስከረም ሁለትም ላይ የመጀመሪያ ፕሮግራማችንም ደግሞ ስለሆነ የባለፈውንም ከዚህ በኋላ ምን ደግመዋለን? ምን ይደባቸው ቦታዎች ላይ ኢትዮጵያዊነትን በደንብ እናያለን። አሁን እዚህ ጋር ፏፏቴ ሆነ አይተናል። የተለያየ ነገር ተፈጥሯዊ ቦታዎችን አይተናል እና ተፈጥሯዊ ቦታዎችን ስታይ ውስጥ ንረፍት ይሰማል ደስ ይላል። ከዛ ባሻገር ደግሞ እንደዚህ ታሪኩን ያገናኘን ስንወስድ ደስ ይላል። በጣም ግን ጅባት ፍሪ እዚህ ነክል ያሰራ ይሄ በጣም ነው ሰራ። እስቲ ኑ ደግሞ ወደ አልጋው ልሰዳችሁ። ብዙ ግን መጮህ አያስፈልግም። አሁንም ቢሆን ያው እንዳያ አሳይቻችሁ እኔ ዛክ ኑ ተጋበሉ። ይሄ ጉርጓድ የህል ማከማቻው ነበር። ጎተራው ማለት ነው። ይሄ አፈር ስለገባበት ነው እንጂ አሁን ጎተራ ነበር። በጣም ሰፊ ጎተራ ነበር። በጣም ሰፊ ማለት ነው። ደግሞ በዚህ ጋር ላሳያችሁ እንዴ አለፍኩት እንዴ ቆይ እስቲ ኑ ትንሽ ወደኋላ አዎ በዚህ ጋር ይኸውላችሁ ይሄ ሰው ይተኛበት የነበረ ነው። እዛ ጋር ምግብ ይበስልበት ነበር። እንግዲህ ለኢትዮጵያ የተከፈለ መስዋዕትነት ይታይ። ከዚህ ካውሬ ጋር እየታገሉ ከጣሊያን ጋር እየታገሉ ይታይ። እንግዲህ ይሄ የጦር አዛዥ የነበሩት የሚተኙበት ነው። ለእናንተ ምናልባት ቆይ እል በዚህ ጋር ላይ መጥቼንገላት እንደዚህ ተደርጎ በዚህ ጋር ነው የሚወጡት ማለት ነው። ይሄ አልጋ ነው። መሪዎቹ እዚህ ላይ ነበር ይተኙ የነበሩት። የጦር አዛዦቹ ማለት ነው። ጣሊያን ከዛ፣ አውሬው ከዚህ፣ እነሱ ከዚህ። ለአንድ ሀገር የተከፈለ መስዋዕትነት ነው የሁሉ ነገር እና ብናስብ መልካም ነው። በጣም ብናስብ መልካም ነው። ስለ ኢትዮጵያ እናስብ። የሁሉ ስለ ኢትዮጵያ የተከፈለ መስዋዕትነት ነው እና እናስበው። 2013 እኔ ሰላም ያርግልን። አሜን። እንዲህ ፈርታችኋል? እንዲህ ስቀው ናፈረውም አሁን እንግዲህ መቼስ ይሄን እየነገርኳችሁ ብዙም ትፈራላችሁ ያላችሁ። ጀግንነትን እኮ ነው የሚያሳየው። አሁን እዚህ ጋር እንዳልከው ነው ለኢትዮጵያ የተከፈለው መስዋዕትነት። አሁን ይሄንን አለት ፈልፍለው ምግባቸውን እዚህ ውስጥ አስቀምጠው ምግብ ከዚህ ውስጥ እያወጡ እየበሉ ረፍታቸውንም እዚህ እያደረጉ እያበሰሉ ከአውሬ ጋር እየታገሉ አንድ ሀገር አቆይተውልናል እና ለነሱ በጣም ክብር ይገባቸዋል። በጣም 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 አይደል? በጣም ትልቅ አባቶች ናቸው። እንግዲህ እናሳይቻችኋለሁ። ፍራቻችሁ የጨመረ ይመስላል። ለማንኛውም ደግሞ ውሃውን ጠጋ ብለን አስቡት። እንደዚህ ከመሀል ከፏፏቴው መሀል ስለሆነ ወደ ውሃው ጠጋ ብትል ነው። እንዲህ አይነት ጀግንነት አሳይተን እያያችሁ መፍራት አለ። ገርም ተፈጥሮ ነው። እንጠጋ ብለስተ የወፎቹን ጎጆ አየሁ። እዚህ ጋር እራሱ የወፎቹን ጎጆ አየሁ። ከፋፋ ህይወት እንግዲህ ይታይ በነፃነት በጣም በነገራችሁ ላይ ይሄ ቦታ ምንን አስታወሰ የመሰላችሁ? ላሊበላ ይብርሃነ ክርስቶስ አለ እዛ ቤተክርስቲያን፣ ይብርሃነ ክርስቶስ ቤተክርስቲያን። ልክ እንደዚህ ሆኖ እሱ ያው በደንብ ተጠብቆ ነው ያለውና በጣም ብዙ ቱሪስት ነው የሚሄደው። በጣም በጣም ብዙ ቱሪስት። ታሪኩ በጣም ብዙ ነው። ያው ሲደርስ ደግሞ እሱን በጊዜው ያሳያችኋለሁ እንጂ ቦታው፣ አገባቡ፣ ሁኔታው፣ የድንጋዩ አቀማመጥ የዚህን ሁኔታ ሳየው ወደ ይብርሃነ ክርስቶስ ወስዶኛል እና በጣም እኔ ራሱና እኔ ደግሞ ያሳያል። እነዚህ አይነት ቦታዎችን በደንብ ብንጠብቃቸው ብንይዛቸው እዚህ አካባቢ አሁን እኔ መጀመሪያ የወረድንበት ቦታ ላይ የታየ በቃ በጣም የሚያምር የቱሪስት መዳረሻ መሆን ይችላል። የድንጋይ አይነቶችም ትንሽ ለየት ያሉ ናቸው። ወደ ባልጩት አይነት ከእንትን ይላል ጠንከሬ ማለት ነገር አለ። ጠንካራ ነው። ወደ ባልጩት ነው። ሙያተኛ የጠረበ አይመስልም። ቦታ አንስተው ሙያተኛ መጥቶ የጠረበ አይመስልም። ለስራ አምርም በጣም ነው የሚያምር።
አሁን ቆሎ ይስጠኝ ከቆሎ ለማ ሳኒታይዘር ስጠኝ ከቆሎ ለካ ይቀርማል ታያ አረ ሳኒታይዘር ይቀርማል ሳኒታይዘር ይቀርማል ብዙ ጊዜ ቦርሳ ይዘን ስለሆነ ምን ማሳያ ሰው ይጠይቃል ምንድነው እዚህ ቦርሳ ውስጥ ይዛችሁ የምትሄዱት እስቲ አሳዩን ትከፋቱት ይሄን ቦርሳ ባል ስለሆነ ነው እኔም ቦርሳዬን ያላስኩት እንጂ ስንት ነገር አለው ይላሉና ብዙ ጊዜ ቦርሳ ውስጥ ቆሎ እንይዛለን ለመንገድ ውሃ እንይዛለን ለያም ነው ትይዙት እኔ ጋር የሚይዘው ደግሞ ፈርስት ኤድ ይዛለው የግዴታ ማለት ነው ማፕ ይዛለው አዎ የግድ ነው ውሃ ይዛለው ስካርፍ ይዛለው አይታወቅም አንዳንዴ የሆነ ልብስ ይዛለው የሚደረብ ልብስ ከመያዝም ጥሩ ነው ለምን ያየሩ ሁኔታው የሚቀያየር ስለሆነ የግድ ነው ዝናብም ሊጥል ይችላል ሊሞቅም ይችላል ሁለት አይነት ልብሶችን ጉዞ ላይ መከራል ለምን ጉዞ ኮንፈርት ካልተሰማሽ ብዙም ደስ አይልም ለማንኛውም ይሄ ዋሻ እንግዲህ በጣም መጎብኘት ያለበት ነው ርዝመቱ አይታወቅም ነው ማለት እዛ ሜዳው ድረስ ነው ሜዳው ውስጥን በጣም ረጅም ነው ያው ምርምርኛ ጋር ብዙ ስላልሆነ ነው እንጂ ቢመረመር ይሄ ማለት ምናልባት ከኢትዮጵያ ሁለተኛው ትልቁ ዋሻ ሊሆን ይችላል ከሶፉ መርቀጥሎ ማለት ነው እንደዛ አይነት ግምት እንዳለ ስለሰማሁ ነው ከአካባቢው ሰው በጣም ረጅም ነው በጣም ውስጥን በጣም ረጅም ነው እና እንግዲህ አስቡት እንደዚህ አይነት ደግሞ እኛ ሼር ማናረገው ነገር የለም ነው የኔ ነገር ለምሳሌ ልክ ይሄን የመሰለ ነገር ልክ እንደዚህ አይነት የድንጋይ ስትራክቸር ያለው እንደዚህ አይነት ዋሻ እንኳን ሰው ድንጋዩም የተመሳሰለ ነው እዚህ ሀገር እንኳን ሰው ዋሻውም የተመሳሰለ ነው እኔ 2013 እውነት ነው ማለት እኔ ምንም ነገር መስማት አልፈልግም እንደው እስቲ ዘንድሮ እንደው ሞልቶልን መጥፎውን ከማሰብ ወደ ጥሩን መጥፎውን ከመፎሰት ጥሩን መፎሰቱን ያሳየው ምን አለ ጥሩ ነገሩን አሳይተው ልባችን እንኳን ቢረጋጋ ያው እኛ በየደረስንበት በየፕሮግራሞቻችን ላይ የኢትዮጵያን አንድነት የሚያሳዩ የተለያዩ ቦታዎችን ወደ ተመልካቾቻችን ስናደርስ ቆይተናል በዚያ መስ ደግሞ ለየት ባለ መልኩ ብዙ ታሪካዊ ቦታዎችን እናሳያቸዋለን ሆኖም ግን ውስጣችንን ንጹህ እናድርገው ነው አዲስ አመት ስለሆነ ውስጣችንን ንጹህ አድርገን በአዲስ ተስፋ የተቀበልነውን አዲስ አመት ዛሬ 2013 መስከረም 2 ላይ ነው ያለነው መስከረም አንድን አልፈናል አንድ ቀን አልፈናል ከአዲስ አመት ላይና ከአዲስ አመት ላይ ያለፈነውን አንድ ቀን ምን ሰርተን አለፍነው እያንዳንዱን ቀን በበጎነትና በመልካምነት ነው ማሳለፍ ያለብን ሰያውል የምትወስደው ቦታዎች በቃ ይታወቃሉ ተፈጥሯዊ ቦታዎች ናቸው ታሪካዊ ቦታዎች ናቸው ዛሬም ደግሞ በተመሳሳይ ከሌሎች እስከ ዛሬ ከሰራናቸው ፕሮግራሞች ጋር በብዙ መልኩ የሚያያዝ ተፈጥሮ ያለው ቦታ ነው ዛሬም የመጣ ነውና ብዙ ጊዜ በምንደርስባቸው መዳረሻዎች ምንታዘባቸው በጣም ብዙ ነገሮች አሉ ራሳችንንም ጭምር እንታዘባለንና አሁን ዛሬ ገረመኝ ነገር ይሄን ዋሻ ሳይሆን አሁን ታሪኩ አስደስቶኛል መንጣት አስደስቶኛል ግን ይሄ ቦታ እንደዚህ መሆን ነበረበት ወይ አያያዙን ስናየው የቱሪስት መዳረሻ መሆን የሚችል ትልቅ ሪዞርቶች እዚህ አካባቢ መሰራት የሚችሉ በቦታ ነው እርግጥ ነው ይሄ ሁሉ ለኛ የተሰዋ ነገር ነው እንግዲህ አስቡት በጭለማው ፋውሬው ብዙ ነገር ነው ያሳለፉት አባቶቻችን ለማ ለዘራቸው አይደል ለጎሳቸው አይደል ለሀገራቸው እደግመዋለሁ ለዘራቸው አይደለም ለጎሳቸው አይደለም ለሀገራቸው የተጋደሉት ለሀገራቸው እኛም ደግሞ መኖር ስንኖር ለሀገራችን ነው መኖር ያለብን ነገኛ ሞላር ነው 70% ወጣት ቢኖረን ነገ 70% ሽማግሌ ይኖረናል ነገ ምን ልንል ነው እኛ ከፈስን እንደዚህ አድርገናል እንልነው ሰሜኑም ደቡቡም ምስራቁም ምዕራቡም የኛ ነው በአንድ ቦታ አንወጣ ሁሉም ቦታ የኛ ነውና እንግዲህ ብዙ እናሳያለን ብለን ተስፋ እናረጋለን እድሜ ይስጠን ጤና ይስጠን ያዋደን ያፋቅረን እንግዲህ የመረቃ ሰዓት ነው ያው እንግዲህ ብዙ ነገሮችን ብለናል 2013 የሰላም የጤና የብልጽግና ለሁላችንም የሚሆንልን ብዙ ቦታዎችን እናሳያቸዋለን በጣም በጣም ሰዎች ያልደረሱባቸው ብዙ ቱሪስቶች ያልሄዱባቸው ቦታዎች እናሳያቸዋለን እናንተ በቴሌቪዥን መስኮቶቻችሁ ሁሌ ተከታተሉን የዛሬ የቅዳሜን ከሰዓት በቱሪስቶች አይን ፕሮግራማችን ይህን ይመስላል ዝናብ እየዘነበ ነው ጅቦች ሊወጡ ስለሚችሉ እሷ ስለፈራች በጊዜ ወደ ከተማ ወደ አዲስ አበባ አንመረረቅ አረን መረረቃለን ምርቃት ነው ግን ወይ መረቅን ወይ ለመረቅ እኛ ስቱዲዮ ብዙ መረቅነና
አሁን አንተ ነው መመረቅ የቀረሰው ብዙ መረቅ ያለህ አንተ መረቃ ኢትዮጵያን አስዋት እቺን አንዲት ሀገር አስዋት እባካችሁ ሰላማችንን ያብዛው ወደ ስቱዲዮ እንመለሳለን የዛሬው ቱሪስቶች እኔን ይመስላል አብራችሁን ነው የምትመለሱት ደግሞ ስቱዲዮ ሌላ ፕሮግራም እየተበቀ ነው እኔ ቆላችንን እየበላን ነው